የኮምቦልቻ ፋኖ በጀግንነቱ የሚታወቅ በተፈጥሯቸው የታደሉ በስነ ስርዓት አክባሪነታቸው የሚታመኑ ከዞን ከወረዳ ከዞን ክልል ድረስ የተመሰከረላቸው ጀግኖች ናቸው። እነዚህ ወጣቶች ጠንካራ አሰልጣኞች ስላሏቸው እነሱም ተፈጥሮ ያደለጃቸው ስለሆኑ ነው። እነዚህ አሰልጣኞች በረደኝ ሳይሉ ስራቸውን ትተው ደሞዝ መክፈል ስለማንችል እኔ ማማራ ነኝ በሚል መንፈስ ሜዳ ሰራዊታችንን ሲያስተምሩ ሲያሰለጥኑ ሲመክሩ እስካሁን ቆይተዋል። እነሱም ስራለቃ አለባቸው ጸጋዬ፣ ስራለቃ ወንደሰን ይመር፣ ስራለቃ ዮብ ያዘው፣ ፋኖ አብርሃም ፀሐይ ነው፣ ፋኖ ኤፍሬም ካሳ፣ ፋኖ ሰለሞን ታደሰና ፋኖ ቢኒያም ሰለሞን ናቸው። ለእነዚህ ልጆች ምስጋና እንድታቀርቡልኝ ይፈልጋለሁ። አመሰግናለሁ። ሌላው ሰራዊታችንን ሲጀመር ኮምቦልቻ ባሉ 200 ያንድ አካባቢ ልጆች ተሰባስበው እኔን ጋበዙኝ። ሰራዊቱን ይዘን ስልጠና ጀመር። በሁለት ሳምንት ጊዜ ውስጥ ከ200 400 ገባን፣ ከ400 710 ደረስን። መንግስትን አስታጥቀን ብለን ስንጠይቅ መንግስት ትጥቅ አልነበረውም፣ ወይም ሊሰጠን አልፈቀደም፣ ወይም ጊዜው አልፈቀደልንም። ስልጠናችንን ግማሽ እንዳደረግን የጠላት ሁኔታ እየገፋ ሲመጣ ለምን 100 ወይም 50 እያደረግን ለመከላከያ ሰራዊትና ለልዩ ኃይል አንሰጥም ብለን ተነጋገር አመራሩ ጋር መከር። ስለዚህ መዋጋትን የሚችሉ ልጆች ደርሰውልናል። 50 እያደረግን ለ31ኛ፣ ለ33ኛ፣ ለ81ኛ፣ ለ32ኛ ላሉን ለሌሎችም ወጣቱን ከፈል በታትነን ሰጠን። ምን እንዲያደርጉ? ትጥቅ እንዲያቀብሉ፣ ቁስለኛ እንዲያነሱ፣ ሬሽን እንዲያቀርቡ ነው። ይህን ባደረግን በመጀመሪያ ውጊያ 3 ክላሾች አገኘን። ቀጥለን በሁለተኛው 2 ክላሾች አገኘን። 5 ክላሾችን ያዝንና ያው ትንሽ ይዘህ ጭብጦህን ይዘህ ወዳለው ተጠጋ ነው፣ ወደ መከላከያ ተጠጋ። 10 ክላሾችን ስናገኝ በቃ ራሳችንን እንችለን እንዋጋለን ብለን አሰብ። አንድ ትእዛዝ ተሰጠን፣ የለቀማ ውጊያ አድርጉ ተብለን። በዚህ ጊዜ ነበር እድል ሁላችንም በየእምነታችን ያለነው ሰዎች ሙስሊሞቹም ክርስቲያኖቹም ዱአ አርገውም ጸሎት አርገው ስለነበረ 2 ብሬን 1 ስናይፐር ወደ 10 ክላሽ ስናገኝ ከዛ በኋላ ማንችሎን። ይህ ሰራዊት ከፊት ለፊታችሁ የምታዩት ሰራዊት በተለያየ አጋጣሚ መሳሪያ ለማግኘት ራሱን ለማስታጠቅ አንድም ሰው ሳይረዳው ግንባር ሲገባ እማንረሳቸው ምንዘክራቸው ደሴ የከበደ ሩፌ ልጆች 2 ክላሽ ገዝተውልናል። መነሻችን እነሱ ነው። ዛሬ ላለንበት ትልቅ ነገር ደርሰናል። ትጥቅ ማለት የሰው ልጅ ልቡ ነው። ትጥቅ ማለት አስተሳሰብ ነው። ልበ ሙሉ ህሊናቸው ብሩህ የሆኑ ወታደሮች ስለሆኑ ራሳችንን ማስታጠቅ ችለናል። ከዚህ በመቀጠል በሐይቅ ውጊያ በሱሉላ ትልቅ ተጋድሎን ያደረጉ ጀግና ልጆች ናቸው። አገር ፈረሰ፣ ሰራዊቱ ተበተነ። ከዚህ ተነስተን በመኮይ አድርገን በወረኢሉ አድርገን መካነ ሰላም ገባን። ከመካነ ሰላም በ40ና በ50 ትጥቅ ጥላትን መዋጋት ስለማንችል አንድ ሀሳብ አነሳል። ምናልባት ካሉ አላቅም፣ የደቡብ ወሎ አካባቢ አድማ ብተና ኃላፊ ኮሚሽነር መኮንን ይህን ሰራዊት እንዳይበላ እንዳይጠፋብን እባክዎት ይርዱናል ናቸው። ምን እናርጋሉ? አንድ የልዩ ኃይል ቡድን ጋር ቀላቅሉልናል ናቸው። ጣና ብርጌድ ጋር ተቀላቀል። እንግዲህ ልጆቻችሁ ወንድሞቻችሁ ጣና ብርጌድ ጋር ሲቀላቀሉ የገነቴን ምሽግ ያቀስታን አቧራን ደላንታን ምሽግ የሰበሩት ከጣና ብርጌድ ጋር በመሆን የእናንተ ልጆች የእናንተ ወንድሞች ናቸው። በጣና ብርጌድ ውስጥ አንድ ነገር ተመሰከረላቸው። ሚሊተሪውን ዲሲፕሊን ሊያስተምሩ ነው የመጡት። እነዚህ ከዚህ በፊት የሰለጠኑ ናቸው።
አሁን ሰልጥነው የመጡ አይደሉም። ደራሽ ያመጣቸው ወይም እስከሳው ያመጣቸው አይደሉም። ከዚህ በፊት ወታደራዊ ሙያ አላቸው ብለው ሲያምኑ ሁሉ ነበር። ይሄ እንግዲህ አስተዳደግ አማራ ስለሆኑ ያማራ ልጆች ስለሆኑ ጫዋ ስለሆኑ የሚበልጧቸውን ስላከበሩ ነው። ይሄ ማለት ሁሉም አማራ ጫዋ ነው፣ ሁሉም አማራ ታጋሽ ነው፣ ሁሉም አማራ ጀግና ነው። እዚህ የመጣ ሁሉ ጀግና ነው። ይሄን ስናረክ የጣና ብርጌድ አዛዥ ኮሎኔል ዘመኔ ጉዳት እንዳይደርስብን ነገር ግን በጀግንነት እንድንዋጋ በሚበጥነን ልክ እየሰፈረ በሻለቃዎች ውስጥ በትኖ የገነቴ ግንባር የተሰበረበት መልኩ አስደናቂ ነገር ነው። ቀደም የተጠቀሱት ወንድሞቻችሁ አዋጊዎቹ እና ያሬድና አባተ የገነቴን ምሽግ ለመስበር ወደፊት ሲከን ቦምብ ያዘ ሰው ነው የነበረ። የክላሽ ጥይት የለንም፣ 20 30 ጥይት ብቻ ነበር መጋዘናችን ላይ የሚኖር። ቦምብ ያዙት ልጆች አዳራቸውን እንደ ባብ ሲሳቡ አድረው ንጋት ላይ በቦምብና በክላሽ ሰበሩት። የመጀመሪያው ጀግንነት እንኳን ባይሆን ትልቅ ድል የነበረው አስቸጋሪው የገነቴ ቦታ ነበርና ለነሱ ክብር ይገባል። የሻለቃው አዛዥ ሻለቃ ደገፋው የጣና ብርጌድ ሻለቃ እኛ ያለንባት ሻለቃ አዛዥ ናቸው። እሳቸው ዋናው ውጊያ በድሽቃና በብሬን ሲዋጉ የኛን አዋጊዎች የለቀማው ውጊያ እንዲያረጉና የተወሰኑት ደግሞ ከኃይሉ ጋር ተቀላቅለው እንዲሄዱ እያሰለጠኑንም ተስፋ እየሰጡን ነው። እያሞገሱንም ለዛ አብቅተውናና እሳቸውንም አመሰግናለሁ። የብርጌዷ የሎጂስቲክ ኃላፊ ሻለቃ ተመስገን በርግን ብርጌዱ ጋር ተነጋግረው ያደረጉት ሲሆን እንደ አንድ የልዩ ኃይል አባል ሬሽን ይሰፈርላቸው ተብሎ ተወስኖ ልዩ ኃይል ኮቸሮ ሲያገኝ ኮቸሮ እናገኛለን፣ ብስኩት ሲያገኝ እናገኛለን፣ ስኳር ሲያገኝ እናገኛለን። ስለዚህ ፋኖና ልዩ ኃይል ሰምና ወርቅ ሆኖ ይባላል። እዚህ ላይ ስለነበረን ጊዜ ስለተሰውት ጓደኞቻችን ሆስፒታል ስላሉ ልጆቻችን ቆስሎ አሁንም ያሉ ልጆች አሉ። ሆስፒታል ያልወጣ ልጅም አለ። ህክምና የሚፈልጉ ልጆች አሉ። የእናንተ ጌጦች የእናንተ መኩሪያዎች ናቸው። ፋኖ ባለበት ጁንታ አይደርስም። እነማን ናቸው ያሉት ብሎ ውጊያውን ይቀይራል። ስለዚህ የእናንተ ልጆች የጀግና ልጆች ጀግና ናቸው፣ የባላይ ዘለቀ ልጆች ናቸው። አንድ ነገር ማስተላለፍ ፈልጋለሁ። አሳምነው ነፍሱን ይማረውና አንድ ሁኑ ብሎናል። አንድ መሆንን በቲሸርት ሳይሆን ሜዳ ላይ ወርደን አንድ እንሁን ባካችሁ። ሜዳ ላይ ወርደን አብረን እንሙት፣ አብረን እንታገል። በዓለም ላይ የማይድኑ ሁለት በሽታዎች አሉ። ረሃብተኛ መንፈስና የበታችነት ስሜት ነው። ረሃብተኛ መንፈስ 27 ዓመት ሙሉ ጁንታው ሲያጉዘው የነበረው ያው ስለበልተውም ስለማይጠግቡ አይተውም ስለማይረኩ ንብረታችንን ሲያግዙት ኖረዋል። እነሱ ከጎዱን በላይ ደግሞ ዛሬ ከመቶ ዓመት በፊት ሰድባችሁኛል የሚል ጅል ተነስቶብናል። ይህን የምንመክተው ያሳምንን ቲሸርት በመልበስ አይደለም። ይህን የምንመክተው አንድ ሆኖ በሚል ቲሸርት ለብሰን አይደለም። ሜዳ ላይ ወርደን አንድ እንሁን። ተሸንፎ ማሸነፍን እንልመድ። አንዲት ኢትዮጵያ ወይም ሞት ኢትዮጵያ ለዘላለም ተከብራ ነው የምትኖረው። የማንም ንፍጣም አፈርሳት አለ ብሎ ሊያፈርሳት አይችልም ካልን እኔ ልሙት ብሎ መወሰን ብቻ ይበቃናል። ስለዚህ ከዚህ በኋላ ሁላችንም ተነስተን ለኢትዮጵያ፣ ለጀግናው ለአማራ ህዝብ፣ ለጀግናው ለወሎ ህዝብ፣ ለኢትዮጵያ አንድነት ዋጋ እንከፍላለን ብለን ቃል እንግባ ዛሬ። አመሰግናለሁ። መልካሙን ሁሉ እናንተ እመኛለሁ። አገራችን ኢትዮጵያን እግዚአብሔር ይባርካት። ተመኩሩ ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ። ለጋሽ መስጌ ንግግርን ማለት ነው። አሁንም ደጋግመን አንድ እንሆን የጋሽ መስጌን መልእክት ለማስተላለፍ እንወዳለን። እሺ ያሰ